መሬት ወረራ ላይ ወደ 13 ሚሊዮን ካሬ ሜትር እንደሆነ ተወሮ አግኝተናል። ጥናቱ የጀመረው ከ1997 እስከ 2012 ያለውን የህገወጥ የመሬት ወረራ የሚመለከት ነው። አሁን የሚጠቅሰውን ቁጥር በመንደርና በእምነት ተቋማት ከተያዙት ውጪ እኔ ነኝ ባለቤት በሚል ያልቀረበበት ነው ማለት ነው። በወረራው ላይ ግለሰቦች ተሳትፈዋል። ከመንግስት አካላት ጋራ ግንኙነት ያላቸው ወይም ደግሞ በመመሳጠር ደላሎች፣ ባለሀብቶች፣ እንዲሁም የቤተ እምነቶች በተለያየ መንገድ ወረራው ላይ የተሳተፉ መሆናቸውን ያሳያል። 1000 ሄክታር የሚሆን ወይም ደግሞ 1 ሚሊዮን ካሬ ሜትር የሚሆነውን መሬት ወደ መሬት ባንክ መመለስ ይችላናል። ሌላው ባለቤት አልባ ህንፃ ነው። ባለቤት አልባ ህንፃ በከተማችን በተለያየ መንገድ ተገንብተዋል። በእርግጥ ባለቤት አልባ በምንልበት ሰዓት ባለቤት የላቸውም ማለት አይደለም፣ ግን ባለቤታቸውን በግልጽ ማወቅ አልቻልንም እያልን ነው። እንግዳውስ በመንግስት ቤት ምንም የተያዘ መረጃ ከሌለ እንዴት ሊገነቡ ቻሉ በሚል በመስክ ላይ እያንዳንዱ ቤት ላይ ማስታወቂያ በመለጠፍ መረጃ አለኝ ወይም በዚህ መንገድ አግኝቼዋለሁ ይህንን ቦታ በዚህ መንገድ ነው የገነባሁት የሚል አካል ካለ መቅረብ እንዲችል እድል ሰጥተን ከወራት ያላነሰ ጊዜ ተደጋጋሚ ማስታወቂያ እያወጣን ምናልባት ባለቤት አልባ ናቸው ተብሎ በከተማችን የተለዩ የህንፃ ቁጥር 332 ህንፃዎች ናቸው ማለት ነው። ሶስተኛው የጋራ መኖሪያ ቤቶችን የሚመለከት ነው። እንግዲህ 13ኛውን ዙር ዕጣ ሳይጨምር ተገነቡና ተላለፉ የተባሉት የጋራ መኖሪያ ቤቶች በመረጃ ደረጃ ቤቶች ልማት ኮርፖሬሽን ተመዝግቦ የሚገኙት ወደ 177,000 ናቸው። በጥናታችን 173,000 ያህል ቤቶች ብቻ ነው ያገኘ ነው። 32,000 ያህል ቤቶች በተጠቃሚዎች እጅ ያሉ፣ ነገር ግን እንዴት እንደተላለፈላቸው የማይታወቅ ካርታ ግን አላቸው። መብት ተፈጥሮላቸዋል። በጣም ሆኑ ቅድም ያልኳቸው መረጃዎች ሁሉ አያሳዩም። የባንክ ማያሳዩም፣ የቤቶችም ማያሳዩም፣ ጋዜጣውም ላይ ማየት አልቻልንም። በፊልድ ግን መብት ተፈጥሮላቸው 32,000 ያህል ሰዎች ተጠቃሚዎች ቤቱን ይዘው ታይተናል። 15,891 ያህል ቤቶች ደግሞ ምንም አይነት ማስረጃ የላቸው። 4,530 ያህል ቤቶች ደግሞ ረዥም ጊዜ ዝግ መሆናቸውን ያሳያል። 850 የሚሆኑ ቤቶች ደግሞ ከመጀመሪያውም ተከፍተው አያውቁም፣ መብት ያልተፈጠረባቸው ለማንም ያልተላለፉ ሆነው ባዶ ሆነው አግኝተናቸዋል። በየደረጃው የነበሩ ኃላፊነት የተሰጣቸው አካላት ምን ሲሰሩ ነበር የሚለው መመለስ ስላለበት ለፖሊስና ለፌዴራል ጠቅላይ አቃቤ ሕግ ግኝቱን በምርመራ እንዲካሄድበትና ተጠያቂነት እንዲረጋገጥበት አስተላልፈናል ማለት ነው።